مربوط دراسي علمايو واسي شتي تراكي رودس تسفي مربوط بكفل ولت تراكاچن سيساي لسرا ودي دبت اوروبا يسرا غوزون سي جرس يقرب وداجو مستر روبرتو يادرغلتن يعرفت غبجا بمقبل ود سيسيلي امرتو اندنبر اوغتناچوال سيسيلي كدرسه بوالا بولت قن وسط يتلايو سيسيلي بوتاوچن سي غوبنينا دس يميلم يمسا غبجا بمستر انطونيو بيت اندتدرغلتن سمتن نبر اما شاش لايگن بنگاتو ميستواوقو عند يالطبقو سو اندال نبروت سيساي جگون سيچنق اند نبر استولنال يچنقتو منسي دگمو سيسيلياويان هولت گصتا يالاچونا ماطقات يفلگوتن سو انسو بفقدوتنا بمرطوت منگد انديت ماطقات اندميچلو ጠንቅቀው እንደሚያቁ ስለተረዳ ነው ለዛም ይመስላል ገና ያላየውንና ያላገኘውን ሰው ያስበ ሲጨነቅ የነበረው ክፍል 3 እነሆ ሲሳይ ወደ ሆቴሉ ከገባ በኋላ በሐሳብ እየተብሰለሰለ መኝታው ላይ ከነድካሙ ሲገላበጥ እንቅልፍ ባይኖ ሳይዞር ከሌሊቱ 9 ሰዓት አካባቢ ሆነ ሆኖም ድካሙ አይሎ እየተጫጫ ነው ነበር አንድ ትልቅ ቪላ ቤት ውስጥ ምድር ቤት ባለ ሰፊ ክፍል ሰዎች እየመረወሰዱት ክፍሉ ጨለማ ያለበት ሲሆን ዙሪያውን ለመቃኘት የሚያስችል ብርሃን አላነሰው ቀይ ምንጣፍ ወለሉ ላይ ተነጥፏል ጥግ ላይ የሚንቀለቀል እሳት ያለበት ምድጃ አለ ከመርጃው ጥግ አንድ ትልቅ ዙፋን የመሰለ ከቆዳ የተሰራ ሶፋ መሰለ ወንበር አለ። ወንበሩ ላይ ሰው የተቀመጠ ቢሆንም ወደ መርጃው ፊቱን ስላዞረ ጀርባውን እንጂ ፊቱ አይታይም። ዙሪያውን አለፍ አለፍ ብለው የቆሙ ጥቋቁር መነጽር ያደረጉ የሰማይ ስባሪ የሚያካክሉ ጥበቆች ቆመዋል። ሲሳይ ከክፍሉ ገብቶ እንደቆመ አንደኛው ጠባቂ ወንበሩ ላይ ለተቀመጠው ሰው በጆሮ ጠጋ ብሎ የሆነ ነገር ሲነግረው ሶፋው ላይ ተቀመጠው ሰው ሶፋውን አሽከርክሮ ወደ ሲሳይ ዞር አለና በደረቀ ፈገግታ ሚስተር ሲሳይ እንደነ እንኳን ደህና መጣ አለና እባካችሁ ወንበር አምጡልኝ አለ አንደኛው ጠባቂ ቀልጠፍ ብሎ ከጥግ አንድ ወንበር ከጠረጴዛ ጋር ከሰውየው ትይዩ በመድጃ አንጻር አስቀመጠለት ሲሳይ ኩሽሽ ብሎ ተቀመጠ ሰውየው የእንጨት ጎማጅ መሰለ ሲጋራ በላይ በላዩ የማገ እንደ ከሰል ባቡር ጢሱን ቡልክ ቡልክ ያደርጋል ሚስተር ሲሳይ እባክህ ሚጠጣ ምን ይምጣል? አለው በትህትና አይ ምንም አያስፈልገኝም አመሰግናለሁ አለ ሲሳይ የተርበተበተ እንዴ በባዶማ አትቀመጥም አለና እባካችሁ ስኮች አምጡለት አለ ወደ ሰዎቹ ዞር ብሎ ሲሳይ ዝምታን ስለመረጠ ወጥመድ ውስጥ እንደገባችሁፍ ቁልጭ ቁልጭ ይልጀመር ሰውየው ረጅም ጣውላ ፊት ያለው ሆኖ ጺም የሚባል ነገር የለውም ጸጉሩን ወደ ኋላ አልጎ በቅባት አሽቶ አስተኝቶታል ሙሉ ጥቁር ኮት በነጭ ሸሚዝ ከቀይ ከረባት ጋር አድርጓል ረጅምና መጣጣ ሰውነት ያለው ነው በሁለቱም እጆቹ አብዛኞቹ ጣት ላይ
ትልልቅ ቀለበቶች አድርጓል። በቦክስ ለማምጣት እንዲመቸው ይሆናል አለ ሲሳይ ለራሱ። ሲሲሊን ወደድካት አለው በደረቀ ፈገግታ። አዎ ጥሩ ናት አለ ሲሳይ ባጭሩ። ዝምታ ሰፈነ። ቤቱ የሞት ድባብ የነገሰበት መሰለ። አለ ሰውየው። ሮቤርቶ የረጅም ጊዜ ወዳጄ ነው። ብዙ ተግባራትን አብረን አከናውነናል። ኢትዮጵያ ውስጥ አንድ ትልቅ ጉዳይ ለማከናወን አቅደናል። ናም ሰው እንዲያፈላልግ ብዙ ጊዜ ነግሬው አንተ ለዚህ ስራ ተገቢው እንደሆንክ ነግሮኛል። በስራው እንደምትተስማማ ተስፋ አለኝ። ምክንያቱም አለና ትንሽ ዝም ብሎ ቆይቶ፣ እንደሰማሁት ታታሪ ሰራተኛ ብትሆንም የራስህ ድርጅት የለህም። አሁን ባሰብነው የስራ ከተሳተፍክ ግን በአጭር ጊዜ ውስጥ ትልቅ የሚባል የስራ ኩባንያ ይኖርሃል። ይህ ኩባንያ ያንተ ብቻ ነው። በዚህ በሲሲሊም ትልቅ መኖሪያ ቤት ይኖርሃል። ልጆችህንም አውሮፓ ማስተማር ትችላለህ አለ አሁንም በደረቀ ፈገግታ። እኔ እኮ አሁን ባለኝ ኑሮ በጣም ደስተኛ ነኝ አለ ሲሳይ። አውቃለሁ፣ ከሮቤርቶ ሁሉንም ተረድቻለሁ። ለዚያም ነው አንተን ያጨነፍ። ቢሆንም ለሁላችንም ጠቃሚና ወሳኝ ጉዳይ ነው እና እድሉን መጠቀም አለብህ አለ ለዘብ ብሎ። ምንድን ነው ተግባሩ አለ ሲሳይ በፍርሃት እየተንተባተበ። ያን ያክል ውስብስብና ከባድ ጉዳይ አይደለም አለና ዘና ብሎ ቆይቶ፣ በሀገራችሁ ከሚገኝ አንድ ጥንታዊ ገዳም ውስጥ አንድ የምንከውነው ጉዳይ አለ ብሎ ሊቀጥል ሲል ገዳም የሚለው ቃል ሲሳይን በጣም አስደነገጠውና ሳያስበው በስመ አብ ብሎ አማተበ። ይሄ ነው የቀረኝ ከነቆሜ ማበድ አለች አክስቴ አለ በልቡ ለራሱ። አይዞ፣ ጉዳት ለማድረስ ብዙም አንፈልግም። ሁሉም ነገር የሚከናወነው እጅግ ምስጢራዊና ሰላማዊ በሆነ መንገድ ነው አለ ሰውየው። ታዲያ እኔ ምን አደርጋለሁ አለ ሲሳይ ፍርሃት እየናወጠው። አየህ፣ አንተ ባህሉንና ሃይማኖቱንም ስለምታውቅ መነኩሴ መስለህ ወደ ገዳሙ ትገባለህ። ከዚያም ከኛ ሰዎች ጋር የተገናኘህ ቀጣዩን ስራ ታከናውናለህ። ነገሩ በአጭር ጊዜ የሚፈጸም ይሆናል አለ ፈገግ ብሎ። ሲሳይ ሰማይ ምድሩ ዞረበትና ሊያስታውቀው ሁሉ መሰለው። እና እንዳልኩህ ከዚያ በኋላ ተንደላቀህ የምትኖርበት ሀብት ባለቤት ትሆናለህ ማለት ነው አለ ወደ ወንበሩ ለጠጥ ብሎ። በፍጹም አላደርገውም፣ እንኳን በውኔ ሞቼም አላደርገውም። የፈለጋችሁትን ማድረግ ትችላላችሁ አለ ሲሳይ ቆሞ። ያ ዌል፣ እርግጥ ነው የፈለግነውን ከማድረግ የሚያግደን የለም። ቢሆንም ግድ የለም፣ አስብበት አለ ሰውየው በተረጋጋ መንፈስ። ኮ መግደል ነው አይደል? ግደሉኝ ይኸው አለ ሲሳይ ወደ ሰውየው የተጠጋ። ስሜቱ ባንዴ ጋለ። በሞት እንኳን አንፈቅድም። አየህ፣
مجدل بنيا زند اندولتها ميكوتر چوتانو اهلا يبل زدرسون بلش عدرقو يافيزا كموتو ديا مني متال اهلا سيسا يتوراج ها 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 بلو عشقا كان ايه يهيم بدن بسلم ما توقنو متانگر اگر لما نيوم يستنن كابتي ماما لاي يموتو اتجل كال تقم كبت يمي تبك فسمو ما تبكونو اهلا سويو اكو اكو من دنو اهلا سيساي كفرات وطو فسم بهون دفرت اينو نافتتو آهون كتنگا گرنو كو دي جمرو كزي بفيتي اللو اوكت بمولو كامروهن دي تفا يدرغال آلا من؟ آلا سيساي ببزو يسللانا ما فيا مزاحف تيانا ببون ما ننتن يما تفات سراوتشن استوسو آهون يابچه دلم روچ انقلات ያላችሁ ቢሆንም በሀገራችሁ ከአምሯችሁ ይልቅ ጡንቻችሁና ጉልበታችሁን ስለምትጠቀሙ ያ እንዳይሆን ደግሞ ቀሪ ዘመንህን በዊልቸር እንድታሳልፍ ትደረጋለህ። ይህ ከአምስት ሲሲ በላይ የማይፈጅ የመርፌ መርዝና የ15 ደቂቃ ስራ ብቻ ነው። አህለ ሰውየው ሲናገር መከራን የሚያረዳ ሳይሆን ለልጆቹ ተረት የሚነግር ያክል ዘና ብሎ በደረቀ ፈገግታ ታጅቦ ነው። ጭራቆሽ ናችሁ፣ ጫካኞች ናችሁ። ሰው አምኖ እንግዳ ሆኖ ሲመጣ ህይወት ታበላሻላችሁ። የዲያብሎስ ቁራጮች ናችሁ። ፈጣሪ ፈረዳችኋል እያለ ሰውየው ላይ ሲጮ ከተባቂዎቹ አንዱ ማጅራቱን ጨምድዶ እንደ ድመት ግልገል ከተቀመጠበት አንስቶ አንጠለጠለው። የማነህ ባክ ከፊቴ ላይ እንደዚህ ምደነፋ? ወዲያ ወርወረውና እነዚያን ጭራቅ ሐኪሞች ጥራ አለ። ሰውየው ባንዴ ወደ አውሬነት የተቀየረ መሰለ። የደም ስሮቹ ግንባሩ ላይና አንገቱ ላይ ተገታትረው የእባብ ግልገሎች ፊቱ ላይ ይሰፈሩበት መሰለ። አይኖቹ ድልህ መስለው ወዶች ተወለጎሉ። የአፍንጫው ቀዳዳዎች እንደ አንጥረኛ ወናፍ ክፍት ግጥም እያሉ እሳት የሚረጩ ይመስላሉ። አፉ እንደ አዙ ጆሮ ግንዱ ድረስ ተላቆ ሶቹ የጣውላ መጋዘን መስለው በቃሉ። ሲሳይ የቆመ እሳት የሚተፋ አውሪያ የመሰለውና ክፉ ድራጎን እያለ ጮኸ። ወደዚያ ወርወረልኝ አለ ሰውየው። ድምፁ ከአድማስ ከአድማስ የሚያስተጋባ የግድል ማሚቱ ያለው እንደ መብረቅ የጆሮ ታምቡር የሚበሳ ይመስል ነበር። ከመቅጽበት ጨምድዶ የያዘው ደንዳሳ ጠባቂ እንደ ግብስ ወንጭፍ አጥወልብሎ ሲያበቃ ማዶ ወዳለው ግድግዳ ወረወረውና ሲጮህ ከተኛበት አልጋ ተንከባሉ መሬት ላይ ወደቀና ከንቅልፉ ነቃ። ላበላብ ሆኖ በድንጋጤ እያለከለከ እንደሆነ ሲታወቀው እያማተበ ተነሳና የመስኮቱ መጋረጃ ሲገልጥ ፀሐይ ወጣለች። ምዕራፍ 6 ሚስተር ሮቤርቶ በቀጠረው ሰዓት ሲመጣ ሲሳይ ምንም አይነት ጥያቄ ወይም ፍርሃት ማሳየት አልፈለገም። ምክንያቱም ፍርሃቱ የሚለውጠው ነገር እንደሌለ ስለተረዳ የሚመጣውን ሁሉ በልበ ሙሉነት መጋፈጥ ፈልጓል። ከሆስቴሉ ብዙ ባልራቀ ሬስቶራንት ቁርሳቸውን ከበሉ በኋላ ሚስተር ሮቤርቶ መኪናውን እንደተለመደው እያጦዘው ወደ ሰሜን አቅጣጫ ዳገታማውንና ጠመዝማዛውን መንገድ ተከትሎ ከነዳ በኋላ
ببرت عطر يتكبب ميامر عبابو تشاقيتا سفرا درسو مكينات شون عقومو بدنجي جنبوست ودا تسارو عداراش همرو قدمو يتاك قده بمي مسلوني تا يموانيا قمتا فوت عنا سامونا عندو تاتي زولا چو تبقا چو مجمارياس ونه تاجرن بدن بندفتا تا ستيم باز مارغ اللبن على روبرتو ملكام على سيساي ودوست سيگو بركاتا ادميو چاچو كف كف يالو بورچاچو يگفا سووچ يتسبسو بتا داراي سيدرسو ودا قنيتا طفو يگل ودا ميل كفل گبو هي سيسيلي هبطاموچ ميزنانو بت نو مالتنو على سيساي لراسو ጡንቻ በሚያፍታታና አእምሮ በሚያድሰው ወሸባና ዋና ሲዝናኑ ቆይተው ወደ 9 ሰዓት አካባቢ እዚያው ህንጻ ላይ ወዳለ ምግብ ቤት ገቡ። ወዳጃችን ተልቅ ግብዣ ስለሚኖረው ቀለል ያለ ነገር እንቅመስና እንሄዳለን አለ ሮቤርቶ። መቼም የሚስተር ሮቤርቶ ለጋስነት ግሩም ነው። የሲሲሊያውያን ግብዣ ከብዙ የአውሮፓ ሀገሮች የተለየ ፍጹም ስስት የሌለበት ልባዊነት ይታይበታል። እንደ ኢትዮጵያውያን ሰው የሚሸት ለጋስነት የሞላበት ነው። ኢትዮጵያውያን ሲባል የገጠሩን ማህበረሰብ ለማለት እንጂ ከምዕራቡ ዓለም ኮርዶ በቀመርና በሁለታ ተመስርቶ የሚጋበዘውን ከወህኒ ቤት በማይተናነስ የግንባጥ ራሱን ከሎ የሚኖረውን ከተሜ ላይ ጨምር ይችላል። ሲሳይ ይህን ያደነቀ ዘና ለማለት ይሞክራል። ብቻ አልፎ አልፎ አያበሬ ሆይ ሳሩን ያየ ገደሉን ሳታይ የሚል ስሜት ብቅልና ረብሹ ዘወር ይላል። ከመዝናኛው ስፍራ ወጥተው ለግማሽ ሰዓት አካባቢ እንደተጓዙ የጥንት ነገስታት መኖሪያ የመሰለ በድንጋይ ግንብ ከታጠረ ግቢ ሲደርሱ ሮቤርቶ የመኪናውን ጥሩምባ አሰማ። ዘለግ ያለ ወጣት ትንሽ በር ከፍቶ መጣና ማነታቸው ለይቶ ሰላምታ አቀረቦ ዋናውን በር ከፈተ። ወደ ውስጥ ሲገቡ ግርማው የሚያምር ከጌጠኛ ድንጋዮች የተሰራ ቪላ መሃል ላይ ተገማሽሯል። በሮቤርቶ መሪነት ወደ ቪላው ሲዘልቁ ድሚዋ ጠና ያለች ሴት አስተናጋጅ ተቀበለቻቸውና ወደ ሳሎኑ አበሩ። ሞገሳቸው ደስ የሚል አዛውንት ከተቀመጡበት ምቹ ወንበር ከዘራቸውን ተደግፈው ተነሱና በፈገግታ ወደፊት ተራምደው ወዳጅ እንደምን አለ? ስቲፋኒዮ ኤቶሬ ባላለው እንኳን ወደ ሲሲሊ በደህና መጣ አሉት። የሲሳይን እጅ ጠበቅ አድርገው እየጨበጡት አጠቃላይ ቁመናቸውና ገጽታቸው እርጅና ቢጫጫ ነውም ጸዳላቸውና ግርማቸው ብዙም አልጎደለም። ረጅም የሚባል ቁመና ያላቸው ሲሆን ዳብዛኛው ሲሲላውያን ወፍራምና ቦርጫም ሳይሆኑ ሸንቀጥ ያሉ ሆነው ንቃታቸው አሁንም በገጽታቸው ላይ ይነበባል። የራስ ጸጉራቸውና ጺማቸው ሙሉ በሙሉ ወደ ነጭ ሽበት የተቀየረ ሲሆን ጺማቸው በስርዓት ቅርጽ ይዞ ተፈርክሟል። ነጭ ጉርድ ሸሚዝ ከቡኒ ባጊ ሱሪ ለብሰዋል። ብቻ የሆነ ደስ የሚሉ ሰው ናቸው። ሲሳይ በራሱ አጽፋውን መለሰ። ራሱን ማስተዋወቀ። ባክህ ተቀመጥ አሉና ወደ ሶፋው አመላከቱት። ሚስተር ሮቤርቶን እንዲሁ የወዳጅነት ሰላምታ አቅርበው እርሱንም እንዲቀመጥ ጋበዙና
እርሳቸውም ቁጭ አሉ። ወንድሜና ወዳጄ ሮቤርቶ ስለ አንተ ብዙ ነገር ነግሮኛል አሉ ፈገግ ብለው። መልካም እንደሆነ ተስፋ አደርጋለሁ። ለማንኛውም ስላገኘሁት እኔም ደስ ብሎኛል አለ ሲሳይ ዲፕሎማሲያዊ በሆነ አነጋገር። አይ መልካምነትህን ነው የነገረኝ። ሮቤርቶ ስለ ሰው ክፉ አይናገርም። ለዚህ ነው የምወደው አሉና ሁሉም ተሳሳቁ። እንግሊዘኛቸው ኢጣሊያንኛን ቃና ቢጫ ነውም ጥሩም ይባላል። ወዲያው አስተናጋጇ የወይን ብርጭቆ ከነጭ ቀይ ወይኖች ጋር አብራ ቀረበች። ኢትዮጵያ ደህና ናት አሉ ሚስተር ስቲፋኖ። ኢትዮጵያ ስትነሳ መቼም ለብዙ ምዕራባውያን ረሃብ ወይም ጦርነት እንደሚታወስ በማሰብ ኢትዮጵያ ደህና ናት፣ ብዙ ነገሮች በበጎ እየተለወጡ ነው አለ ሲሳይ። ሁል ጊዜ ስለ ኢትዮጵያ ሲጠየቅ መልካም ነገሮችን ብቻ መናገር ይቀናዋል። ለባዕድ ስለ ሀገር ክፉ ማውራትን ምን ያደርጋል? ምንስ ይለውጣል? እኛው ያጣመምነውን ማንስ ያቀናልናል? ማንስ ደስ ይበለው ብዬ ይላል። ግሩም ነው አሉና ስለ ኢትዮጵያ በተቻለኝ መጠን ከታተላለሁ። ጣና በለስ የኃይል ማመንጫ ተሰራ አይደል አሉ። አሁን ተጠናቋል አለ ሲሳይ ኩራት ቢጤ የተሰማው። በትንሽ ትዝታ እንደ መንገድ አሉና መልካም ነው። ይገርምሃል የዚህ ፕሮጀክት ሐሳብ ማለት የጣናን ውሃ ከተፈጥሮ የአባይ ፍሰት ቀይሮ በዋሻው ውስጥ ወደ በለስ ወንዝ በማገናኘት የኃይል ማመንጨትና በመስኖ የማልማት ንድፍ ወጣት ያለሁ አንጋፋ መሐንዲሶችን ሲነጋገሩ ሰማ ነበር። አሁን ተግባራዊ መሆኑን ደስ ይላል አሉና ከተቀደው የወይን ብርጭቆ አንዱን አንስተው ወደ ላይ ከፍ አደረጉ። በድጋሚ እንኳን በደህና መጣ ሚስተር ሲሳይ አሉ። እነ ሲሳይም ጽዋቸውን አንስተው አጋጩ። የጣና በለሱን ጉዳይ ማንሳታቸው ግን ሲሳይን ትንሽ ግር አለው። ለመሆኑ ጭልጋ አካባቢ ያለው የድንጋይ ከሰል ወጣ አሉና ቀጠሉ። ሲሳይ በልቡ የፈረደበት የተፈጥሮ ደን የተመነጠረ የሚመረት የእንጨት ከሰል እንጂ የድንጋይ ከሰል እስካሁን የለም ብሎ የረዘመ ሽሙጥ መልስ ለመስጠት አስቦ ነው ቶን አሰበና ቶ አይ ያው ክምችት እንዳለ ይነገራል እንጂ ጥቅም ላይ የዋለ እንኳን አይመስለኝም አለ ሽምቅቅ ብሎ። በመሃሉ ባለባበሷም ባነጋገሯም እጅግ የሰለጠነች ሰራተኛ መጣ። ራት መዘጋጀቱን አበሰረች። ሚስተር ስቲፋኑ ኦ ግሩም ነው አሉና ናታሊ መታለች አሉ። አሁን ጽህፈት ቤቷ ውስጥ የሆኑ ሰዎችን እያነጋገረች ነበር። የጨረሰች መሰለኝ አለች ሰራተኛዋ። እንግዲያውስ ጥሪያትና አብራን ትብላ፣ ከሚስተር ሲሳይ ጋርም ትተዋወቅ አሉና ወደ ሲሳይ ዞር ብለው ናታሊ ተወዳጇ አንድ ልጅ ነች አሉት። ከመቀመጫቸው ተነስተው ሲሳይና ሮቤርቶም እንዲነሱ ጋብዟቸው ሁሉም ጽዋቸውን ይዘው ወደ ገበታው ክፍሉ ሲያመሩ
የቤቱ ሰሜናዊ ክፍል ተከፍቶ አንዲት ለግላጋ ሴት ወደ ነሱ እያመራች መጀመሪያ ሮበርቶን አቅፋ አጎቴ እንዴት ነህ? አለች በፍጹም ወዳጅነት። ከጥጥ የተሰራ ቀለል ያለ ረጅም ቀሚስ ከሰንደል ጫማ ጋር ለብሳለች። ስትራመድ የምትዘግር ትመስላለች። አረማመዷን ተከትሎ ወርቃማ ቀለም ያለው ጸጉሯ እንደ